ከባለፈው የ2015 ዓመተ ምህረት ወረሃ ሐምሌ መገባደጃ ወዲህ በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተቀሰቀሰው በትጥቅ የታገዘ ግጭትን ተከትሎ በክልሉ ማህበራዊ ፖለቲካዊና ኢኮኖሚያዊ ቀውሶች መከሰታቸውን የተለያዩ የሰብአዊ መብት ተሟጋቾች ያወጧቸው ሪፖርቶች እማኝ ናቸው። በክልሉ የነበረው የሰላም ሁኔታ በአንጻራዊነት የተሻለ ነው ያሉት ቅሬታቸውን ያቀረቡት ኗሪዎች ይሁንና የመንግስት የጸጥታ ኃይሎች ቁጥጥር መላላቱን ተከትሎ የክልሉን ዋና ከተማ ባህር ዳርን ጨምሮ በጎንደር አንዳንድ አካባቢዎች ለመንቀሳቀስ ከፍተኛ ስጋት ላይ ነን ሲሉ ለአሻም ነግረዋታል። ስማቸው ለደህንነት ሲባል እንዲጠቀስ ያልፈቀዱ ሁለት የጎንደር ኗሪዎች ስለ አካባቢያቸው ሁኔታ እንዲህ እማኝነታቸውን ሰጥተዋል። ጎንደር በጣም ግን ብዙ በጣም የከፋው እጅግ የከፋው አዳሴና አየር ጤናን ገንፎ ቁጭ የሚባለው ላይ ነው። ወደ ላይ አዛ በላይ ያለው መሀል ከተማ በስፋት ምንሻና መከላከያ አካል ሌላ ጸጥታ አካል ስላለ ችግር የለም። ታች ግን ምንም ነገር የዘው ጸጥታ አካል የለም። ሰው በፈለገ እንደፈለገው አድርጎ እንደፈለገው መሄድ ነው። በቃ ምንም ነገር የለም። አሁን ያለው ሁኔታ በተለይ ጎንደር ላይ አሳሳቢ ደረጃ ላይ የደረሰ ማለት ይቻላል። በተለይ በታች በተራው ማህበረሰብ ላይ አየር ጤናና ገንፎ ቁጭ ወይም አዳስ የሚባለው ሰፈር ላይ ከባድ አደጋ እንጃ በኋላ አሁን የጸጥታ አካሉ ወደ ታች እየመጣና እያየው አይደለም። የህግ አካል ምንም ነገር የለም። ከተማ አንጻራዊ ሰላም ነው፣ ምንም ችግር የለም። ግን ወደ ታች እየመጡ አይደለም። ወደ መሀል ከተማ አራዳ ምናምን ወደዛ ጥብቅ ቁጥጥር አለ። ታች ገንፎ ቁጭና አየር ጤና የሚባለው ግን ምንም የምንሻና የሌላ ፖሊስ አካል የሚታይ ነገር የለም። በዛ ምክንያት አካባቢ የጸጥታ አካል የለም። ጭረት ቀበሌው ራሱ የምንከሰው እንኳን የለም ራሱ ወንጀሉን የሚፈጽሙት እዛው በክልሉ ያሉ ስርዓት ወጣቶች ናቸው ያሉት ነዋሪዎቹ፣ ብናውቃቸውም የምናመለክትበት አካል አጥተናል ይላሉ። ወጣቶች እንደዚህ በማህበረሰብ ሰብሰብ ብሎ ስርዓት ወጣቶች እዛ ተደራጅተው ለከፍተኛ ለማህበረሰብ ስጋት እየሆኑ ነው። ይታወቃሉ። አሁን እነዚህ የምንላቸው ዘራፊዎች በቁጥር በስም ይታወቃሉ። የሚይዛቸውና የሚያስከብረውን የጠፋ እንጂ ይታወቃሉ። ማህበረሰብ ብዙ ያውቃቸዋል። ጥቆማና ንገሩም ቢባል በቀጥታ የሚነገሩ ሰዎች ናቸው። ግን ማን መጥቶ ያስከብርልኝ? ቅሬታ አቅራቢዎቹ እየደረሰብን ነው ያሉትን የወንጀል ድርጊቶችም ይዘረዝራሉ። ካለው ጉዳት አንጻር ሰሞኑን አንድ ሰው ታግቶ 500 ሺህ ብር ተጠይቆ ተሰንብቶ ሊወጣ ቤተሰቡ ሊቀላቀል ይችላል። የ500 ሺህ ብር ከፍሎ ማለት ነው። በተረፈ ሌላም አለ። ይሄ ከሞላ ጎደል በጩቤ የሚወጋ አሁን እየተለመደ ነው። ሰው በጩቤ ተወግቶ ዝም በመዘረፉ በግሩፕ እንደዚህ ሰብሰብ ብሎ ማጥቃቱ ምናምን ይሄ የተለመደና አስጊ ሆኗል። ማህበረሰቧም በብዛት እየለቀቀ ወደ ላይ እየሄደ ነው። አለ እንጂ በጩቤ የሚወጋል። በቃ ቃስጠግተው በጩቤ የተወጋ ራሱ ብዙ ጓደኞች አሉ። ያው የሚወጓሉ ራሱ ከነቀማ ሲበልጥ ያው ገንዘቡን ምላት አስተይ ያው ተጎድተሽ ተወግተሽ በድንጋይ ውርዋሮ ችግሩ በይበልጥ ሰፍቶና ከፍቶ የተስተዋለው በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል ከተፈጠረው ግጭት በኋላ ነው የሚሉት ነዋሪዎቹ፣ ከአካባቢያቸው ወጣ ብለው ለጸጥታ አካላት ቢያመለክቱም የሚሰጣቸው ምላሽ አጥጋቢ አለመሆኑን ያነሳሉ። ቀበሌ ብቻ ነው ቀበሌ ነበረ ያነሳ ግርግር ጊዜ ወጣቶች ያስታልጠሉት ቀበሌውን በዛ ምክንያት በመጣጠሉ ምክንያት ቀበሌዎች እየገቡ አይደለም። ሰርተናል። ከሚገርምሽ ነገር እኔ በግሌ እዚህ ጎረቤቶች ባለፈው ተጣሉ ነው ሁለት ልጆች አሁን ተደብድበዋል። እነሱ ሂደው ፖሊስ ጣቢያ ላይ በጣም ተሰንክቷል፣ ተደብድቧል። ተመትቶ ሂዶ ሲያመለክታቸው ይደታከም ሰው እየሞተ እያየ እንዴት አሁን አንተ በቀላሉ ነገር ነው ያሉት። በተመሳሳይ ቅሬታቸውን የገለጹት የባህር ዳር ከተማ ኗሪ በርካታ ወንጀሎች መፈጸማቸውንና ምንም እንኳን የጸጥታ አካላት ቢኖሩም ችግሩን ለመፍታት ፈቃደኛ አለመሆናቸውን ተናግረዋል። ብዙ በርካታ ወንጀሎች ይፈጸማሉ፣ ግን ለወንጀሎች ኃላፊነት የሚወስድ አካል የለም። በአንጻራዊነት አሁን ተደራጅተዋል። ቢሆንም ግን አንዳንዶቹ የሚፈጸሙት የሆነ ነገር ተፈጽሞ ይህን የሰሞ ነፍስ መጥፋትም ሊሆን ይችላሉ እና ለጠፋው ነፍስ ወይም ለወደመው ንብረት ለተሰረቀው እና ለተጎዳው አካል ተጠያቂነት ካለመኖር ድረስ ወንጀሎች ተበራክተው የሚስተዋሉበት ሁኔታ አለ። አንዳንዴ የህግ አካላትም እነዚህን በሚያዩበት ጊዜ አፋጣኝ እርምጃ እና ነገሩን ለማስቆምም ፍቃደኛ ያለመሆን ሁኔታዎችን ትመለከታሉ። ተገቢው እርምጃ ለመወሰዱ ዝርፊያዎች እንዲበራከቱ ምክንያት ሆኗል የሚሉት አስተያየት ሰጪ በክልሉ የተጣለው የእንቅስቃሴ ገደብ ለሴቶች መደፈር መንስኤ ሆኗል ባይ ናቸው። የሰዎችን አካል እስከማጉደል ድረስ ተጠያቂነት ሳይኖር ዝርፊያ፣ በተለይ ደግሞ እገታ፣ በህፃናቶች ላይ ያለው እገታ፣ ትራንስፖርት እና የእግረኛ ሰዓት መለያየቱ በራሱ ለችግሩ መፋጠን እንትን ሆኗል እና የሚያስገድደው መድፈር፣ ግድ የግድያ ወንጀሎችም፣ በአካል ላይ የሚደርሱ ጥቃቶች፣ ቅሚያ፣
አስከድሮ መስፈር በተለይ ደግሞ በመስፈር ላይ በሚሰሩ ሴቶች ላይ ምክንያቱም የትራንስፖርት አገልግሎት ከሁለት ሰዓት ነው እግረኛ እስከ ሶስት ሰዓት መፈቀዱ በራሱ ለወንጀሉ መበራከት አንደኛውና ዋነኛው ምክንያትም ሊሆን ይችላል። የነዋሪዎቹን አቤቱታ መነሻ ያደረገችው አሻም የአካባቢዎቹን የስራ ኃላፊዎች ለማነጋገር ሞክራለች። የባህር ዳር ከተማ ሰላምና ጸጥታ መምሪያ ኃላፊ ጌትነት አናጋው ክልሉ ካለበት የጸጥታ ችግር አኳያ የተዘረዘሩት አይነት ወንጀሎች መበራከታቸውን አረጋግጧል። ይሁንና ከማህበረሰቡ ቅሬታ ሲቀርብልን ምላሽ የማንሰጥበት አግባብ የለም ሲሉም የቀረበውን ክስ አስተባብሏል። አሁን ካለንበት ክልላችን ካለንበት የጸጥታ ሲቹዌሽን አንጻር እንደዚህ አይነት ችግሮች ይፈጠራሉ። ነገር ግን እነዚህን የሚፈጽሙ ሰዎችንም በቁጥር ስር እያደረግን ነው ያለ ነው። ነገር ግን አሁን አቤቱታ እንደዚህ አይነት ችግር መጥቶበት አቤቱታ ይዞ መጥቶ ሳይስተናገድ ያለ ባለጉዳይ ያለ አይመስለኝም። ይህም ባለጉዳይ ደግሞ የት ጣቢያ መቼ የሚለውን ነገር መረጃ ይዘው ከመጡ እና እኛ ጋር ኮንታክት ካደረጉ ጣቢያዎች የማጣራትና የምርመራ ስራውን እንዲያደርጉ ማድረግ እንችላለን። ምክንያቱም ሌላ ስራ የላቸው የማያደርጉ ካሉም ደግሞ እሱም እኛ አቅጣጫ መስጠት ስለምንችል ችግር ነው። ኃላፊው አክለውም ለወንጀለኞች መበራከት በጸጥታ ችግር ምክንያት በእስር ላይ የነበሩ ወንጀለኞች በማምለጣቸውና ሙሉ በሙሉ ባለመያዛቸው ነው ሲሉ፣ ነገር ግን የጸጥታ አካላቱ በሚሰሩት ስራ ተገኝተዋል ያሉትን ውጤት አብራርተዋል። በዚህ ስራ ላይ የተሰማሩ ሰፊ የዘራፊ ቡድን እየተያዘ ነው። በዚህ ሁለት ሶስት ቀን ብቻ እንኳ ከ13 በላይ ዘራፊ ቡድን ተይዟል። ትላንትና ከትላንት በስቲያ በተጨማሪ ማህበረሰቡ መረጃዎችን በቀጥታ ለሚመለከተው አካል ሊያደርስ ይገባል ብለዋል። በተመሳሳይ ችግሩ በስፋት አለበት በተባለበት ጎንደር ያለውን ሁኔታ ለማጣራት አሻም ወደ ከተማዋ የስራ ኃላፊዎች ተደጋጋሚ የስልክ ሙከራ ብታደርግም ስብሰባ ላይ መሆናቸውን በመግለጽ ምላሽ ከመስጠት ተቆጥቧል። አሻም የከተማዋ ኃላፊዎች ምላሽ ለመስጠት ፈቃደኛ በሆኑበት አፍታ የምትዘግብ ይሆናል።